ወደሚቀጥለው ዴስቲኔሽን እነሱ አይደክማቸው በፍርኖ ድቄት አልችላቸው በተለይ ለኛ ለሴቶች አልጋ በጣም ናፍቆኛል በኢየሱስ ቀኑ እንደ እብድ ሆቴል ያስቀይሩኛል ውትድርና ሆነብኝ ሪቫኬሽን አይደለም እነሱ አይደግማቸውም ድንጋዮች ናቸው ከነሱ ጋር አሱ እኔ አቀመልኝም አቀም አሳጡኝ ቴምር በጣም ጤነኛ የሆነ ጉልበት ይሰጠናል ማንም ሰው መብላት ይችላል የጤና particular case የሌለው ሰው ማለት ነው በተለይ ለኛ ለሴቶች ውድቹ የቴምር ሶስት ፍሬ በቀን በቀን በጣም ኢምፖርታንት ነገር ነው ሳትል ድረፍ ብሏል እነት ነው በእነት ረፍት መተኛት ምናምን ከወለዳችሁ በኋላ የለም በቃ ፕላኑን የሚቆጣጠሩት እነሱ ናቸው ወደሚቀጥለው ዴስቲኔሽን ቀይ ብዛቱ ከርማችሁልኛል እንደምታዩን እንግዲህ ከኒውዮርክ ተነስተን ወደ ፊላደልፊያ እየሄድን ነው ዛሬ ልጃችንን ከመነሳታችን በፊት የነገርነው ነገር ነበር አንድ ቆንጆ ስጦታ ይጣብቃል ብለነው ነበር እና ስጦታው ምን እንደሆነ ተከታተሉ እስከመጨረሻው ድረስ ተወዱታላችሁ ያዝናናችኋል ብዬ ገምታለሁ ምን እንደሰጠነው ታዩታላችሁ ሌላው በዚያ ከጣቢ ሁላችሁንም እኔ እንደናት ብዙ ጊዜ ለልጆቼ ያስተማርኩት ውድ ጫማ ውድ ልብስ አንድ ህፃን ልጅ በህፃንነቱ ወይንም ደግሞ በጉርምስናው እድሜ ምንም ነገር እንደማይሰራለት ምንም ነገር እንደማያስፈልገው ይልቁንስ የተለያዩ አይነት አርት ጋለሪዎች በሚሄድ ጊዜ የተለያየ ሙዚየም በሚያዘወትር ጊዜ የተለያዩ ስፖርቶች በሚሰራበት ጊዜ የተለያዩ እንደዚህ በቃ በመንገድ ላይ እንኳን ሰው እየተራመደ ብዙ ምናየው ተፈጥሯዊም የሆኑ ሰው ሰራሽም የሆኑ በጣም ብዙ የሚያስተምሩ ነገሮች አሉና እንደነዚህ አይነት ነገሮች ትኩረት እንዲሰጥ አድርገን ነው በተቻለ መጠን ልጆቻችንን ያሳደግነውና ልጆቻችን ዛሬ በ12 አመታቸው በ14 አመታቸው ይሄ ነገር በውስጣቸው አብቦ
እነሱም የራሳቸውን በቃ ለማወቅ ያላቸው ጉጉት በጣም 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 ከመነግራቸው በላይ ትልቅ ደስታ ይሰጠናልና አንዳንዴ ብዙ ብር ስለወጣን አይደለም ወንዶችዬ እኔ አሁን በኢትዮጵያ እንኳን ሲሄድ የተለያዩ ጻፋፊዎች የጻፏቸው መጽሐፎች ሄደን አሳይተናቸዋል ሉሲ ሙዚየም ገብተን አሳይተናቸዋል የተለያዩ በቃ እንደዚህ በከተማ ውስጥ በዚህ በዛም በቃ በሚናገኘው ነገር ሁሉ እንደዚህ እንደው ጣባ እንኳን እንዴት እንደሚሰራ እንኳን ሄደን አሳይተናቸዋልና እንዴት ደስ እንደሚላቸው እንዴት እንደሚወዱት ላስተማሪዎቻቸው እንዴት በቁም ነገር እንደሚናገሩ ብነግራቸው በእውነት ከመነግራቸው በላይ እንዴት ደስታ እንደሚሰጥ ለልጆቻችን እንዴት ጠቀሜታ እንዳለው በድብርት በሽታ እንዳይጠቁ የፈጠራ ችሎታቸው በጣም የላቀ እንዲሆን ጊዜያቸውን ቁም ነገር በመስራት እንዲያሳልፉ ቤት ውስጥም ቢሆኑ ውጭም ቢሆኑ እንዲሁም ደግሞ ከጓደኞቻቸው ጋር ሲሆኑ በጣም በቃ አክቲቭ የሆነ ጭንቅላት እንዲኖራቸው በጣም ይረዳቸዋልና ውዶች አንዳንዴ በአቅራቢያችን በእጃችን ላይ በጣም በቀላሉ የምናገኘውን ነገር እየናቀን ልጆቻችንን በማይጠቅም ማቴሪያል እንሞላቸዋለን እና ይሄ ደግሞ ለነሱ ለፈጠራ ችሎታቸው ምንም አይጠቅማቸውም ወይንም ደግሞ ደስተኛ ልጆች ውድ ነገር ስለተሰጣቸው ደስተኛ ሆነው ያድጋሉ ማለት አይደለም ስለዚህ ይሄን ትኩረት እንድትሰጡበት በማለት እንዲሁም ደግሞ ያዝናና ያስተምራል በማለት በእንደዚህ አይነት ቪዲዮ መጥቻለሁ ተከታተሉኝ ልጆች በዚህ አጋጣሚ ቻናሌን ሰብስክራይብ አላደረጋችሁ ሰብስክራይብ ላይክ ሼር ያደርጋችሁ እንድታበረታቱኝ በተተና እየሰበስኩኝ ተከታተሉ I'm his ticket.
6'7" from Duke, number one, Zion Williamson. A 6'11" from Lithuania, number 17, Jonas Valanciunas. The bell is a symbol of the city's unity and passion. Ringing tonight's bell. ውድድዬ እንደምታዩት እንግዲህ የፊላደልፊያ ተጫዋቾች በሚገርም አይነት ሁኔታ አሸንፈዋል። ልጄ ከልጅነቱ ጀምሮ በጣም ባስኬትቦል ይወዳል። ከሰባት አመቱ ጀምሮ ነው ትሬን የሚያደርገው በሳምንት 3 ጊዜ። አሁን ደግሞ አንደር 15 ላይ በተለያየ ግጥሚያዎች ላይ ይሳተፋልና ከትምርቱ ቀጥሎ ያው እንግዲህኛ ደግሞ ከመናስተምረው ስነምግባር ቀጥሎ ባስኬት ለሱ በቃ በጣም የሚወደው ህልሙ ነውና አንዳንድ ልጆቻችን እንደዚህ የሚወዱት ነገር ሲኖር እና መሰግናችኋለን ጥሩ ልጆች ስለሆናችሁ እና መሰግናችኋለን ጥሩ ውጤት ስላመጣችሁ ለማለት አብረናቸው የሚወዱት ህልማቸው ላይ እንሳተፍ። ዳማ መጫወት የሚወዱ ከሆነ አብረናቸው ቁጭ ብለን ዳማ እንጫወት። እግር ኳስ መጫወት የሚወዱ ከሆነ አብረናቸው እግር ኳስ በተለያየ ቦታ ላይ እንሳተፍ። እንደዚህ የተለያየ ነገር ማየት የሚፈልጉ ከሆነ እዛ ቦታ ላይ ዝም ብለን አድርሰናቸው መሄድ ብቻ ሳይሆን ቁጭ ብለን ከነሱ ጋር ኢንጆይ ያደረግን ልክ እንደነሱ ህልማቸውን አብረን እንሳተፍ ለማለት ነው። በእንደዚህ አይነት ቪዲዮ የመጣሁት ያስተምራል ያዝናናል ብዬ ገምታለሁ። በዚህ አጋጣሚ ሁላችንም እንደምናቀው የልጆች ደስታ ይጋባል የሚባለው እውነት ነውና እኛ እናቶች እነሱን ደስ ለማሰኘት ብለን ወደዚህ ወደዛ በመንለበት ነገር የነሱን ደስታ ስናይ እኛ ከነሱ በላይ ነው ደስ የሚለንና ልጆችዬ በመትችሉት ነገር ሁሉ ላይ አቅማችሁ በፈቀደው ነገር ሁሉ ላይ ከልጆቻችሁ ጋር ደስ የሚል ደስታ ታሳልፉ። በሁሉ ነገር ላይ ለመሳተፍ ወደ ኋላ አትበሉ እያልኩኝ በሚቀጥለው ኢትዮ ኤልሲ ላይፍስታይል ላይ ተቃሚ በሆኑ ያዝናኑ የሚያስተምሩ በተለያየ ቪዲዮዎች እስከምንገናኝ ስለተከታተላችሁ ከልብ እያመሰግንኩኝ በዚህ አጋጣሚ ቻናሌን ሰብስክራይብ ያላደረጋችሁ ሰብስክራይብ፣ ላይክ፣ ሼር ያደረጋችሁ እንድታበረታቱኝ አሁንም በድጋሚ እያስታወስኩኝ ከልብ አመሰግናለሁ። ባይ። Joel Embiid, 6'7" from Duke, number one, Zion Williamson. A 6'11" from Lithuania, number 17, Jonas Valanciunas. The bell is a symbol of the city's unity and passion. Ringing tonight's bell, Northeast Philadelphia native, currently the number 9. Thank you.